በኢትዮጵያ ሶማሌና በኦሮሚያ ክልል አዋሳኝ የተፈጠረውን ችግር በዘላቂነት ለመፍታትና የተፈናቀሉ የሁለቱም ክልል ነዋሪዎችን በአጭር ጊዜ ለማቋቋም መንግስት ትኩረት ሰጥቶ እንደሚሰራ ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። ጠቅላይ ሚኒስትር ዶክተር አብይ በጅግጅጋ ከኢትዮጵያ ሶማሌ ክልል ከተውጣጡ የተለያዩ የማህበረሰብ ተወካዮች ጋርም ውይይት እያደረጉ ነው። ውይይቱን የተከታተለው ሪፖርተራችን አስማማው አየነው በቀጥታ የስልክ መስመራችን ላይ ነው አሁን የሚገኘው። አስማማው እንደምን ውለሃል? አቀባበሉ ምን እንደሚመስል ንገረንና በውይይቱ ጠቅላይ ሚኒስትር ዶክተር አብይ ያነሷቸው ሀሳቦች ምን እንደሆኑም ንገረን። መልካም ተመስገን፣ እንደምን ውለሃል? እንግዲህ ቅድም አንተም ለመግለጽ እንደሞከርከው ጠቅላይ ሚኒስትር ዶክተር አብይ አህመድ በኢትዮ ሶማሌ ክልል ጅግጅጋ ዛሬ ጉብኝት ለማድረግ ገብተዋል። ከእርሳቸው ጋር ከፍተኛ የፌዴራል የመንግስት የስራ ኃላፊዎች አሉ። ምክትል ጠቅላይ ሚኒስትሩን አቶ ደመቀ መኮንንን ጨምሮ የኢህአዴግ ጽህፈት ቤት ኃላፊ አቶ ሽፈራው እና የውጭ ጉዳይ ሚኒስትሩ ዶክተር ወርቅነህ ገበየሁ እንዲሁም የኦሮሚያ ክልል ርዕሰ መስተዳድር አቶ ለማ መገርሳም በዚህ ጉብኝት ላይ አብረው ተሳታፊ ናቸው። እንግዲህ ወደ ጅግጅጋ ጠቅላይ ሚኒስትር ዶክተር አብይ አህመድን ሲመጡ ደማቅ የሆነ አቀባበል የተደረገላቸው በክልሉ ፕሬዚዳንት አብዲ ኡመርን ጨምሮ በርካታ የጅግጅጋ ነዋሪዎች በነቂስ ወጥተው ለአዲሱ ተመራጭ ጠቅላይ ሚኒስትር ዶክተር አብይ አህመድ ከፍተኛ የሆነ አቀባበል ነው የተደረገላቸው። ደማቅ አቀባበል በጅግጅጋ ከተማ ተደርጎላቸዋል ማለት ነው። በዚሁ በጅግጅጋ ከተማ በዋናነት የዚህ ጉብኝት ዋነኛ ዓላማም በጅግጅጋ ከተማ ከኢትዮ ሶማሌ ክልል ከተወጣጡ የተለያዩ ማህበረሰብ ክፍሎች ጋር ውይይት ማድረግም ስለነበረ ውይይቱ በተጀመረበት ሲጀመርም እርሳቸው ጠቅላይ ሚኒስትሩ ዶክተር አብይ አህመድ ንግግር አድርገዋል። በዋናነት እርሳቸው ያነሷቸው ነጥቦች ምንድን ነው? የኢትዮጵያ ሶማሌ ሕዝብ በተለያዩ ጊዜ ወራሪዎች በመመከት ለኢትዮጵያ ሉዓላዊነት ዋጋ የከፈለ ሕዝብ ነው፣ ልክ እንደሌላው ሕዝብ ማለት ነው። ስለዚህ ዛሬም ሀገሪቱ ያለችበት ማንነትና ሉዓላዊነት ልክ እንደ ሌሎች ብሔሮች ብሔረሰቦችና ህዝቦች ሁሉ የኢትዮ ሶማሌ ክልልን የራሱን አስተዋጽኦ አበርክቷል። ብዙ ጀግኖችን አፍርቷል። ብዙ ለሀገራቸው ለኢትዮጵያ ሉዓላዊነት የወደቁ ልጆች ያሉት ክልል ነው የሚል ነገር አንስተዋል። የሶማሌ ክልል ህዝብ ለኢትዮጵያ ማንነት ያደረገውን አስተዋጽኦ በዚህ መልኩ የገለጹት ጠቅላይ ሚኒስትር ዶክተር አብይ አህመድ እንግዲህ ይህም የኢትዮጵያን ማንነት በሚታይበት ጊዜ ላይ የኢትዮጵያ ሶማሌ ክልልን የዳብ ተመልካች የማድረግ አስተሳሰብ ትክክል አይደለም፣ በህብረ ብሔራዊ አስተሳሰብ ሁሉም ኢትዮጵያዊ በማንነቱ ሁሉም አንድ የሆነባት ኢትዮጵያ ናት አሁን ያለችው የሚል ነገር አንስተዋል። ስለዚህም የኢትዮጵያ ሶማሌ ክልል ህዝብ የሰላሙና ልማቱን ለማረጋገጥም ባለፉት ዓመታት በርካታ ስራዎች ሰርተዋል። ነገር ግን በቅርብ ጊዜ በኦሮሚያና በሶማሌ አዋሳኝ አካባቢ የተፈጠረው ችግር ሊፈጠር የማይገባውና ያልተለመደ ክስተት ነው እና በጣም አሳዛኝ ነበር፣ ብዙዎችን ያሳዘነ ነው። በዚህም የጠፋው ህይወትና ንብረት እና ውድመትም በአንድ ህዝብ መካከል ሊፈጠር የማይገባው እና ወደፊትም ሊደገም የማይገባው ነበረ፣ በጣም የሚያሳዝን ነው የሚል ነገር አንስተዋል። ስለዚህ ይህን ችግር በዘላቂነት ለመፍታት መንግስት ቁርጠኛ ነው፣ በአጭር ጊዜ ውስጥ ችግሩን በዘላቂነት ይፈታል። ከዛም ባለፈም የሁለቱን የተፈናቀሉት ከሁለቱ ክልል ያሉ ህዝቦች ደግሞ በአጭር ጊዜ ለማቋቋም መንግስት ትኩረት ሰጥቶ ይሰራል የሚል ነገርም አንስተዋል እርሳቸው በንግግራቸውም። መልካም። በአጠቃላይ በዚህ ውይይት ላይ ተሳታፊ የሆኑ የማህበረሰብ ክፍሎችስ ምን ምን ጥያቄዎችን በዋናነት አነሱ? ከጠቅላይ ሚኒስትር ውስጥ የተሰጡት ምላሾች ምን መልክ ነበራቸው? መልካም ተመስገን፣ እንግዲህ ቅድም ያነሳውልህ ጠቅላይ ሚኒስትሩ በመግቢያ ንግግራቸው ወቅት የገለጹት ነው። በነገራችን ላይ የኢትዮጵያ ሶማሌ ክልል ፕሬዚዳንት አብዲ ኡመር መግቢያ ንግግር ላይ አድርገው ነበር እና በተመረጡ በአጭር ጊዜ ጠቅላይ ሚኒስትሩ ወደዚህ ጅግጅጋ በመምጣት ጉብኝት ማድረጋቸው ለህዝቡ ያላቸውን ከበሬታ እና የችግሮች እንዲፈቱ ያላቸውን ቁርጠኝነት የሚያሳይ ነው በሚል ገልጸውት ነበር እና ከዛ በኋላ የተደረገው ምንድን ነው? በዚህ ተሳታፊ የሆኑት የተለያዩ ከኢትዮጵያ ሶማሌ ክልል የተወጣጡ የተለያዩ የማህበረሰብ ክፍሎች ናቸው በስብሰባ ውስጥ የታደሙት። እነርሱ ናቸው ጥያቄዎችና አስተያየቶችን መስጠት የጀመሩት እስከ ስድስት ሰዓት ባለው ቆይታ ጊዜ ማለት ነው። በዚህ ጊዜም ቅድም እንዳነሳሁት ፕሬዚዳንት አብዲ እንደገለጹትም የክልሉ ተሳታፊዎቹ በተመረጡ በአጭር ጊዜ በአምስትና ስድስት ቀናት ውስጥ እዚህ ኢትዮጵያ ሶማሌ ክልል በመገኘታቸው ጠቅላይ ሚኒስትሩ የመጀመሪያ ጉብኝታቸውን በዚህ ማድረጋቸው ለኢትዮጵያ ሶማሌ ክልል ሕዝብ ያላቸውን ክብር የሚያሳይ ነው። ከዚህም ባለፈም የተፈጠሩ እነዚህ ችግሮችን በአጭር ጊዜ እንዲፈታ መንግስት በቁርጠኝነት እንደሚሰራ የሚያመላክት ነው የሚልም ሕዝቦች የተለያዩ አስተያየት ሰጪዎቹ የኢትዮ ሶማሌ ክልል የተለያዩ ማህበረሰብ ወክለው የመጡ አስተያየት ሰጪዎቹ ገልጸዋል። በዚህ በሁለቱ በኢትዮጵያ ሶማሌ ክልልና በኦሮሚያ ክልል አዋሳኝ አካባቢዎች ላይ የተፈጠረው ችግርም የሁለቱን ህዝብ የሚወክል አይደለም፣ የሀገሪቷን ልማት የማይፈልጉ የውስጥና የውጭ ጥላቶች የፈጠሩት ነው እንጂ ከዚህ በፊትም ተፈጥሮ የማያውቅ ነው እና የሁለቱን ህዝብ የሚገልጽ አይደለም የሚል ነገር ነው አስተያየት ሰጪዎቹ የገለጹት። ስለዚህ ይህ ችግር በአጭር ጊዜ እንዲፈታ እንፈልጋለን። የኦሮሚያ አዋሳኝ አካባቢ ያሉና
ኢትዮጵያ ሶማሊያ አዋሳኝ አካባቢ ያሉ ህዝቦች አንድ ናቸው፣ ምንም የሚለየን ነገር የለም። ስለዚህ የችግር ባጭር ጊዜ ተፈቶ ወደ ቀድሞ ሰላማችንና ወንድማማችነታችን መቀጠል አለብን፣ ይህን ደግሞ መንግስት እንዲፈታልን ባጭር ጊዜ እንፈልጋለን የሚል ነገር አንስተዋል። ከኦሮሚያ ህዝቦች ጋር አንድ ላይ ሆነንም በጋራ ልናካሄደው የሚገባ ኮንፈረንስን በጋራ እንዲዘጋጅልንና በጉዳያችን ላይ ከኦሮሚያ ህዝቦች ጋር አብረን እንድንመክር እንፈልጋለን የሚል እዚህ የኢትዮጵያ ሶማሌን ወክለው የተለያዩ የመጡ የሀገር ሽማግሌዎችና እዚህ ተሳታፊ የነበሩትም ጠይቀዋል ማለት ነው። በዚህ ባለፈም ለጠቅላይ ሚኒስትሩ በዚህ በኢትዮጵያ ሶማሌ ክልል እንዳጠቃላይ በጅግጅጋም እንደ ከተማ ሊሰሩ ይገባል ያሏቸው የተለያዩ የልማት ጥያቄዎችንም አንስተውላቸዋል። እስካሁን እስከ 6 ሰዓት የነበሩት እነዚህን ይመስላሉ ጥያቄዎች። ተመስገን፣ ከሰዓት በኋላ ጠቅላይ ሚኒስትሩን ዶክተር አብይ አህመድን ጨምሮ ከፌዴራልና ከኦሮሚያ ክልል ርዕሰ መስተዳድር አቶ ለማ መገርሳን ሁሉም እንዲሁም የኢትዮ ሶማሌ ክልል ፕሬዚዳንት አብዲ ዑመርም ሁሉም ምላሽ የሚሰጡ ነው የሚሆነው። እሱን ደግሞ እየተከታተልን በማታዊ የዜና ወጃችን ለተመልካቾቻችን የምናደርስ ነው የሚሆነው። መልካም፣ አመሰግናለሁ አስማማው።